ወደ መጨረሻው ርዕስ እየሄድን ነው። የትግራይ ክልል ትላንትና መግለጫ አውጥቷል። የአማራ ክልል ደግሞ ባለስልጣናት የትግራይ ክልል መግለጫ ባወጣባቸው አካባቢዎች ሲዟዟሩ እና ፎቶ ሲነሱ የተለያዩ ነገሮች ተመልክተናል። የትግራይ ክልል ባወጣው መግለጫ በዋናነት የአማራ ክልላዊ መንግስት በትምህርት ካሪኩለም ውስጥ እነዚህን አወዛጋቢ ተብለው ወይም የኔ ናቸው ነው የሚለው የትግራይ ክልል የኔን የሚላቸውን መሬቶች በኃይል የወረራቸውን መሬቶች የያዘ ካርታ ሰርቶ የስርዓተ ትምህርት ውስጥ እየከተተ ነው። ይሄ ደግሞ የትግራይን ሕዝብ የማጥፋት ሌላኛው ቀጣይ ፕሮጀክት ነው በሚል ነው የተነሳው። ዜናው በጣም በሰፊው ስለተነሳ ሃይላይት ለማድረግ ብቻ ነው። ይሄ ጠባጫሪነት ነው፣ መቀልበስ መቻል አለበት የሚል ሀሳብ አንስተው፣ ሁለተኛ አሁንም ቢሆን በእነዚህ በወልቃይት ወዘተ በሚባሉት አካባቢዎች የትግራይ ተወላጆችን የማፈናቀል ስራ እና የመበደል ስራ እየተሰራ ነው። በዚህ ሁለት ሳምንት ብቻ በጣም በርካታ ከ184 ሰዎች በላይ ጥለው ያንን አካባቢ ወደ ትግራይ ገብተዋል የሚል መግለጫ ሰጥተዋል። ሶስተኛ ይሄን ማድረግ ከህግም አንጻር ልክ አይደለም፣ ከሞራልም አንጻር ልክ አይደለም፣ ስምምነቱንም የመጣስ የደቡብ አፍሪካውንም ስምምነት የመጣስ ስራ ነው የሚል ነገር ነው ያነሱት። ሶ ዛሬ ያለው ዴቨሎፕመንት የትግራይ ክልል ትምህርት ቢሮ ኃላፊ አቶ ረዳይ ገብረ እግዚአብሔር የሚባል በዚህ ጉዳይ ላይ የሰጠው መግለጫ አይቼዋለሁ። የአማራ ክልል መንግስት ታሪካዊ ስህተት ሰርቷል ብሎ ነው ያለው። ስህተቱ የህግ ብቻ ሳይሆን ቁርሾውን ከትውልድ ወደ ትውልድ የሚወስድ ነው። አሁን ያለውን ግጭት እንዳያባራ የሚያደርግ ነው፣ ለቀጣይ ትውልድም የሚያሻግር ነው የሚል መግለጫ ነው የሰጠው። የቀጣይ የህዝቡን ግንኙነትና አንድነትም ለመበጣጠስ ያሰበ ነው። በአጠቃላይ አገር የሚያተራምስ ህገ መንግስትን የሚንድ ነው። አሁንም ከአወዛጋቢ ቦታዎች የአማራ ክልላዊ መንግስት እያፈናቀለ ነው የሚል የትግራይ ትምህርት ቢሮም መግለጫ ሰጥቶ በዜና ላይ ተመልክቻለሁ። እና ይሄ ውዝግብ መጀመሪያ እስቲ እንየው፣ ኃይለ ኢየሱስ እንዴት ነው የሚረዳው፣ እንዴት ነው የተገነዘብከው የሚለውን ነገር እኔና ወዴት ያመራል የሚለውን ቀጥሎ እናያለን። እንዴት ነው የተገነዘብከው ኃይለ ኢየሱስ? እንዴት ነው የተገነዘብከው? አሁን እንዴት በገልጸው ጥሩ ነው። በአባይ ጉዳይ በአባይ ግድብ ጉዳይ የኢትዮጵያ ገቨርንመንት እና ኢጂፕቶች ያላቸውን አቋም ታውቃለህ። እና የአባይን ኢሹ አሁን የግድቡ እንትኑ መጠኑ እንደቀነሰን ሁሉ ያውቃሉ። ለነፍ ናሽን ትሪት አይደለም ለግብፅ አሁን ያለበት የአባይ ግድብ ሁኔታ፣ ግን እንደ ኢሹ ያነሱታል። አይተ ከሆነ የኢጂፕት እንትን ገቨርንመንት ምንድን መሰለህ፣ አባይ ሴንሲቲቭ ስለሆነ የአባይን ጉዳይ ማንሳት ይሄ አንድነት፣ ህዝባዊ አንድነት፣ ሀገራዊ አንድነት ኢጂፕት ላይ የጋራ እንትን ይሄ ሙስሊም ብራዘርሁድ በለው አሁን ያለው ፕሬዚዳንት ደጋፊ በለው ዋትኤቨር ዘ ኬዝ የጋራ እንትን ኮሜንት የሚያደርጋቸው በአባይ ጉዳይ ነው። ኢጂፕቶች በውጭ ሀገር ያሉ ዲያስፖራዎችን ብታያቸው አሁን ክርስቲያኖቹ ጋር ቸርቻቸው ጋር አንዳንድ ይሄዳለው ኮፕቲኮቹ ጋር ሙስሊም ብላቸው ኮፕቲክ ብለው የተለያየ አቋም የያዙ በአባይ ጉዳይ ላይ ያላቸው አቋም ተመሳሳይ ነው ኢጅፕቶች። በዛ ምክንያት የአባይን ጉዳይ የህልውና ይነ ምናምን ላይ ያሾረዋል የኢጅፕት ገቨርንመንት፣ ግን ናሽናሊ የሚጠቅም እሱን የማይጎዳ ነገር ነው። አሁን እዛ ኢትዮጵያ ላይ እየተደረገ ያለውን ነገር ግን እንትን ያደርገዋል። የኢትዮጵያ ገቨርንመንትም የኢትዮጵያ ገቨርንመንት ምን ያህል ይህንን አባይን ሀገራዊ አጀንዳ እንዳደረገው አላውቅም። ኮሚኒኬሽን ስትራቴጂው ብዙ ይሰራበት አልመሰለኝም። ግን በፊት የነበረው የኢህአዴግ ገቨርንመንት ይጠቀምበት ነበር የኢጅፕት እንትን ጉዳይ። ስማርት አይዲያ ነው፣ ስማርት አማራ በለው ኦሮሞ በለው ትግራይ በለው አባይ ከኢጅፕት ጋር ካመጣህበትኝ እንትን ነው የጋራ እንትን የሚያደርግ ነው። ገባህ? በአንድ የሚያሰልፍ አጀንዳ ነው። አሁን እኔ ይሄ የወልቃይትን ጉዳይ በትምህርት ቤት ካርታ ተሳለ ብለው ነው መግለጫ ወጣው ካቢኔው የሚመስለኝ። የትግራይ ጊዜያዊ አስተዳደር በእነዚህ የህወሓት ኤክስትሪም ደጋፊ በሆኑትና በአንዳንድ አካላት ትግራይ ውስጥ ጫና እየተፈጸመበት ነው። በተለይ ደግሞ ጌታቸው ረዳ ባለፈውም አይተህ ከነበር ከአብይ ጋር በነበረው ንግግር ላይ
ያደመጠ ስለነበረ ተስማምቷል ሊሸጡ ነው ወልቃይት ለማራ ሸጠምናም ተብሎ ወንጀላም እየቀረበ ስለሆነ ያንን ለማስተባበል እንትን ለማድረግ ሞቢላይዝ ለማይሄ ድጋፍ ለማግኘት ቅቡልነት ለማግኘት የፒአር ስራ አርግነ ያዩት ምን ሪሊ ሆነ አሁን አንዳንድ ማስጠንቀቂያ ሁሉ አለው ጦርነት ሊጀመር ነው እና ምንም ምን ብዙ ነገር አለ የሚቀርብ የኔን ብጠይቀኝ ግን እኔ ማየው just PR አርግነ ማየው at the same time አሁን ለምሳሌ ካንተ ጋር ውይይት ከመግባቴ በፊት የአማራ ማስ ሚዲያ ሶስት እንትኖችን አውጥቷል ወልቃይትን በሚመለከት and exactly አንኳ አንደም ይዘዋል ايه يا انت انا اقول لك ተማረ የምንትን ነው አፈጉባ ምክትል አፈጉባኤ ነው መሰለኝ ያው ምክትል አፈጉባኤ አውጥቷል ምክትል አፈጉባኤ ነው ይክልሉ ትላንትና ይሄንን አወጡ ምን የሚል ነበር የወልቃይት ጠገዴዝ አማራ ለመሆኑ ባካ ያለው ቤተ መንግስት ምስክር ነው የሚል ምክትል አፈጉባኤ አማራ ሰጠይ ብለው አወጡ ዛሬ ደግሞ ይሄ ወጣ በአሁን አንኳር ብለው የወልቃይት ጠገዴ ሰቲቱ መራዞንስ በአማራ ለመሆኑ ከሰዎች ምስክርን ባለፈ እንደ ጎንደር ቤተ መንግስት የታነጸው ያያና አዝጊ ቤተ መንግስት ምስክር ነው የአማራ ክምክር ቤት አፈጉባኤ አማራ ሰጠያል ዛሬ ሌላ ነገር ጨመሩ የወልቃይት ጠገዴ አማራ ህዝብ የጎንደር አካል ድንበሩን ተከዜ መሆኑን በዞኑ የሚገኙ የኢሮፕና የኩነማ ብሔረሰብ ተወላጆች ተናገሩ የሚል ዜና ደሞ ሰሩ ዛሬ ዜና ነው ደሞ ፕሮግረስ በእነሱ በኩል ያለው ፕሮግረስም ይሄ ነው ለማለት ፈልጌ ነው ኤግዛክትሊ አሁን ፖይንቲን አጠናከርክልኝ አሁን የፒአር ስራ ነው ምልክ አሁን የትግራይ ግዜው አስተዳደር የቀረበበት ያለውን ከትግራይ ብሔርተኞች በኩል ተፈናቃዮች ይመለሱ የሚል አቋም ስላለው ነው ትግራይ ከጦርነቱ በፊት የነበረው የአስተዳደር የትግራይ ክልላዊ አስተዳደር ሳይመለስ ተፈናቃይ መመለስ የለበትም የሚል አቋም ያላቸው የትግራይ ብሔርተኞች አሉ። ከዛ በኩል የሚመጣበትን ጫና ለመከላከል ያቀረበው ጌታቸው ረዳና አስተዳደሩ ጊዜው አስተዳደሩ ያቀረበው የፒአር ስራ ነው። At the same time ደግሞ የአማራም አስተዳደር የአማራም ክልላዊ መንግስት የአማራ ብልጽግና ምላሽ የሰጠው በፒአር ነው። የወልቃይትን አጀንዳ አርጎ አቀረበ ነው ማለት። So እንድታየዋለ ካልከኝ ማየው just PR ልክ ኢጅፕትና ኢትዮጵያ በአባይ ጉዳይ ላይ እንደሚያጠምዙት ግን ጦርነት ገብቶ አያውቁም ሁለቱ አባይን እንትን ነው የሚያደርጉት ይሄ የፖለቲካል እንትን ህዝባዊ ቅቡልነት ማግኛ ሪል ግን አልገቡም ወደዛ ፕራክቲካል ጦርነት ላይ አልገቡም የኔን ግምገማ ብትጠይቀኝ ፕሮክሲ እኮ ግብጽ ፕሮክሲ እያደረገች አይደል ያው ኢሳያስ እኮ የግብጽ ፕሮክሲ ነው ተው ሌላው ኢሳያስ ደግሞ አማራ ክልል ያረጋውን ተጽኖ ሌላ ማካ ያለውን ታቀዋለና ግብጽ ፕሮክሲ ይሆን ይችላል ማለት ያረክ ፋይት ባታረግም የፕሮክሲ ጉዳይ አለባት አላ እንዳያያስከው ክሊር እንዲሆን ብዬ ነው የፒአር ብቻ ሳይሆን በቀጥታ ባይገባም ኢንዳይሬክት የሆነ ነገሮች አሉት ያንተን ሐሳብ ጨርስ ለማንኛውም አይ ትክክለ ዩ አር ራይት የኤርትራም ብቻም ሳይሆን ከነግንቦት ሰባትም እኮ በኤርትራ መንግስት በኩል ድጋፍ ከግብጽ መንግስት ተቀበለናል በሚል ፕሬዝዳንቱ ሊቀመንበሩ ዶክተር ማናቹ ብርሃኑ ነገር ተናገረው ሶ ሄሚ እንትን ነው የሚካደ ያደባባይ የሚታወቅ ፋክት ነው ሶ ፕሮክሲ እንትን አለ ያ አሁን የማራውም ኃይል የትግራዩም ኃይል እኮ ፕሮክሲ ሊጠቀም ይችላል ካልክማ አሁን እኮ የማራ ክልል መንግስት እኮ ፋኖን የሚደግፈው የትግራይ እንትን ነው ግዚያብሔር ህወሓት ነው የሚልከው ወንጀል አቅርቧል ፕሮክሲ ምን ያህል እውነት ነው አይደለም ሌላ ጉዳይ ነው ግን አሁን ለምሳሌ እኔ ባለፈው ነገር ያለው ብርሸለቆ ስልጣና ተደርጎ እኔም አሰልጣኝ አንደኛው አሰልጣኝ ነግሮኛል ከክልል ፖሊስ ኮሚሽን ጋር ያሰለጠነ እና ስናሰለጥነ ይሄ ልዩ ኃይሉ የተበተነውን ነው ማለት ሲያሰለጥኑ ምን እንደምለው ነው ያሰለጠኗቸው ከህወሓት ጋር ውጊያ ይደረጋል ከትግራይዎቹ መጥተው ሊወሩን ነው ህወሓት ሊወረን ነው ፋኖ ደግሞ እነዚህ ፋን ታጣቂዎቹ የህወሓትን አጀንዳ ሊያስፈጽሙ የሚንቀሳቀሱ ናቸው ብለው ነው የሚያሰለጥኗቸው አሁን ሶ ፕሮክሲ እኮ አሁን ፋኖ እኮ በክልሉ መንግስት እኮ የእንትን ፕሮክሲ ተደረገው ነው የሚታይ እኮ የህወሓት በህወሓት ይደግፋል የሚል ነው እንትኑ አሚን በፕሮፓጋንዳ ደረጃ ነው የምልህ በእርግጥ እኔ አላል ብያላ ምንም ድጋፍ እንደዛ አሁን በፕሮፓጋንዳ እያየሁ ነው የተወሰነ የሚመስል በውጭ ያለ አንዳንድ ሚዲያዎች ፕሮ ቲፒኤልኤፍ ፕሮ እንትን የሆነው
የትግራይ አንደንትኖች ድጋፍ እየሰጡ ያየው ነው ለፋኖ እንቅስቃሴ ሶ የፕሮፓጋንዳ ድጋፍ ያየን ነው በተወሰነ ደረጃ ያየን ነው አሁን ላይ ማቴሪያል ድጋፍ አለ ወይ የሚለው ሌላ ነገር ነው በኋላ ወደፊት ይተባበሩ ይሆን የፋኖን ሳይድ አልሰማውም ነበር ግን ስልጣና ሲሰጡ ሚሊሻዎቹና ተመላሽ ልዩ ኃይሎቹን ወደ ክልሉ ታጣቂ ኃይል ሲያስገቧቸው ወደ አድማብተና ወደ ፖሊስ ወደ ሚሊሻ ሲያስገቧቸው የቀድሞን ልዩ ኃይል የምትዘጋጁት ለትግራይው ጦርነት ነው ያዘጋጀናችሁ ያላል ሚል እሱም በደንብ ከታማኝ ምንጮችም ሰምቼ አንስቻለሁ ግን at the same time የፋኖ የሚባለውንም ያደረጃ ያለው የትግራይ ኃይሎች ናቸው የሚለው አሁን ነው የሰማለሁትና of course የሆነ ከጠላቶቻችን ጋር ያበሩ ምናምን የሚል ነገር ሲሉ ሰማለሁ የዚህ የአማራ ብልጽግና ሰዎች ጠላት ሲሉ ማን እንዲፋይ እንደሚያደርጉ ግልጽ ነውና በደንብ እስቲ አብራራ ከባድ ነው የሚሆነው ምክንያቱም አሁን አይዲዮሎጂ ስታሰለጥነ ከወታደሩን ፋኖ የሚባለው በፊት ከአማራ ልዩ ኃይል ጋር ከአድማ ብተናው ጋር ከሀገር መከላከያ ሰራዊት ጋር አብሮ የታገለ ነው ወንድምና ወንድሙ ነው አብረው እየበሉ እየጠጡ አብረው ነው የዘመቱት ወደዛ አይደለም ሰሜን እዝ ተመጣ በተባለ ጊዜ አብረው ነው ሄዱት ሶ ሪሌሽንሺፕ አላቸው መከላከያው የሚያውቀው የአማራ ልዩ ኃይል የሚያውቀው የአማራ ፖሊስ የሚያውቀው የአማራ አድማ ብተና የሚያውቀው ፋኖ አብሮ ወንድሙ እንደሆነ አጋሩ እንደሆነ ነው የሚያውቀው ሶ ከፋኖ ጋር ነው የምትዋጉ ካልከው እንዴት ይዋጋልሃል አሁን እኮ ስታሰለጥን እኮ የግድ ጠላት ውሃት ነው ካልክ ፋኖ ጋር ጠላትን ፋኖን ውጋ ብትለው አይወጋልህም እኮ መከላከያ እንትንም ይሄ ኢቭን መከላከያም እኮ እየተሰጠው ያለው ስምሪት እኮ ፋኖ ከእንትን ጋር ግንኙነት አለው የሚል ነው ጽንፈኛ ኃይል ነው ከታጣቂ ከህወሓት ጋር ተብሎ ነው እየተነገረ ያለው አሁን የአማራ ልዩ ኃይል እየተነገረ ያለው ይሄ ነው እኔ የማምነው ፋኖ በህወሓት የፕራክቲካል ድጋፍ ያገኘ ነው ብዬ አላምንም ነገር ግን አሁን በዲያስፖራ በኩል ግን ማየው ነገር አለ ለምሳሌ አማራና ትግራይን አንድ እናድርግ አንድ ሆኖ ኦሮሞን ማዛለ የሚል ቅስቀሳ እየመጣ ነው ልክ ኦሮማራ እንደነበረው አይነት የአማራውና የትግራዩ አንድ ሆኖ ተባብሮ እዚ ብልጽግና የኦሮሞ ብልጽግና ላይ ያለ ኦሮሞን ማለ ሱና ሶግድ የሚል ቅስቀሳ የሚመስልኮ እየሰማን ነው ያየን ነው ሚዲያዎች ያየናቸው እኮ ምናያቸው አሁን እነዚህ ጋር መጥቀስ ላንተ ጥሩ ላይሆን ያ እንጂ ያየን ነው ምን ታዘበው ነው ይሄ ግን እኔ አላምንበትም እንዳልኩ ቢሆንም ግን ፕራክቲካሊ የፋኖን እንቅስቃሴ የሚያግዝ ነው የሚለው ላይ አይልዳውት ፕሮፓጋንዳው ግን መንግስት በኩል እየቀረበ ነው ክሱም ያጠናክርም ይመስል ነገር ያያየው ነው በርግጥ አሁን አሊያንስ ልትፈጠር ትችላለ ታክቲካል አሊያንስ ለምሳሌ ፋኖና እንትና ቲፒኤልኤፍ ቲዲኤፍ አሊያንስ ይፈጠሩ የሚልኮ ፕሮፖዛል ቀርቧል እኔም እንደው ሐሳብ ቀርቦልኝ ነበር ሐሳብ በደንብ እንትን ደንበኛ ሐሳብ መጥቶ ነበር እኔ ጋር እንድታየዋለ ተብዬ እና እንትን እንፍጠር ማሶሽን እንፍጠር ተብሎ ይሄንን እንስራ በሚል እኔ የመለስኩት መልስ ኦሮማራ በሚል የተሰራው አሊያንስ አጌንስ ትግራይ ሆኖ የፈጠረውን ነገር እናውቃለን አሁን ምን ፈጠረው አሊያንስ ከትግራይ ጋር የሚፈጠረው አሊያንስ አጌንስ ኦሮሞ በሚል ከሆነ ኦሮሙማ በሚል ከሆነ ውጤታማ አይሆንም ውጤታማ የሚሆነው ከኦሮሞ ድጋፊ ኃይል ሲኖር ነው ከኦሮሞ በኩል ካለው ኃይል ጋር የጋራ የሚያስማማን የሆነ ነገር መኖር መቻል አለበት አዘርዋይዝ ግን የትርክቱ ኢትዮጵያ ውስጥ ሪል ሲቪል ዋር የሚያመጣ ነው ኦኬ አማራውና ትግራዩ ጥሽት አንድ ላይ ሆኖ ሲመጣ ኦሮሞ ዝም ብሎ ይጠብቃል ወይ ኦሮሞ ትልቅ ህዝብ ነው ዝም ብሎ አያይህም አሁን እኮ ላይደግፈው ይችላል ይህን ብልጽግና የሚባለው ግን ሪል የሆነ አሊያንስ እዛ በኩል ከመጣ የህልውና አሁን አማራው የህልውና አደጋዬ ነው እንደሚለው በኦሮሞ በኩልም የህልውና አደጋዬ ብሎ ሞብላይዝ ይሆናል ሶ አገር ወደ ምን እንደሚሄደው ወደ ሲቪል ዋር ነው የሚሄደው ግልጽ ሆነ ሲቪል ዋር እኛ ምን ፈልገውን አይነት ለውጥ ሊያመጣልን አይችልም ሶ ግን አሁን እኔ ይሄ በጣም እንትን ነው ወርስ ኬስ ሴናሪዮ ነው እሱን ልንተው እንችላለን ወራንት ዋናው ጭብጥ ጥያቄ ሲመጣልህ
يسمونه المدرج أما يوم بتدري بقولي كربو المدرج أما يوم نبي أرنو لما نمسلا significant سؤال هون عن تمرت بيت يود أو كارتا significant هذا مكانتهم أمارة كليلكو نزلنا كليلو أمارة كليلا سردر نزلنا نتروج زوال وركائتنا رايان بهذا من قصدكنا على شاشانو بكرلو بهذا من قصد إيه كنقول legal هنا binding تلك step هنا إيه نلا درجة لمسالي አሁን ከዛንገል ላይ አልኩ አሁን ከፒአር የተሻገረ የኔ መከራከሪያ ትላንት ማቀርብ ያለው ግን ትንሽ ሃይላይት ለማድረግ አራት መከራከሪያ ማለት ያማራ ክልል ጥፋት ሰርቷል ብዬ ነው የኔ ማምነው የኔ እምነት በአራት ነገሮች ከዚህ ከካሪኩለም አዘጋጅቶ ለህፃናት ያራተኛ ክፍል ተማሪዎች ነው ያሰለጠነ ያለው ኢንዶክትሪኔት ነው ያረጋ ያለው የቡድን የግሩፕ ውይይት ይያለ ውይይት ጥያቄዎቹን መታያቸው የአማራ ክልል ከሱዳንና ከኤርትራ ጋር በመወዳጀቱ ወይም የጋራ በመሆኑ እስቲ ተማሪዎች ተወያዩበት ምን አይነት ጥያቄ ነው ገባ ያንን ስመለከት ፐርፐዙ ራሱ ያራተኛ ክፍል ተማሪ ማለት ያ 10 አመት ያ 12 አመት ነው ያንን ተማሪ ምን አድርገ ነው ልታሳድገው የምችለው ሳይኮሎጂካሉን ትርክቱን እንሰድ አንድ ከዛ ግን ሌጋሊ ነው ያነየውት ነምበር 1 ሌጋሊ ስተት ነው የሚለው የክልሉ ህገ መንግስት ያማራ ክልል ህገ መንግስቱን አልቀየረ ባልቀየረበት ነው መጥቶ የካሪኩለሙ ላይ የሚሄደው ያገሪቱ የክልሉ ህገ መንግስት ደግሞ የህጎቹ ሌበል አይግ ነው እሱን ተፈጻሚ ያላረገ ነገር በሙሉ ውድቅ ነው አንድ በ ሁለተኛ ከዚህ በፊት የተደረጉ ስምምነቶች ሁለተኛው ሌጋል ፖይንት ከገዱ አንዳርጋቸውና ባለፈው ያነሳ ነው ከአባይ ወልዱ ጋር ሌጋል ዶክመንት ነው የቀረበ ዶክመንት ነው ሁለት ሶስተኛ የደቡብ አፍሪካው ስምምነትም በህገ መንግስቱ መሰረት ይመለሳል ተብሎ ያስቀመጣቸው ነገሮች አሉ። እሱም ራሱ በውሉ መሰረት ማለት ነው። አራተኛ አብይ አህመድ ያስቀመጠው ወይም ፌደራል መንግስቱ ያስቀመጠው መፍትሄ አለ። አንድ ይሆናል፣ ሁለት ይሆናል፣ ሶስት ይሆናል፣ አራት ይሆናል እንጂ ካሪኩለም አዘጋጅታችሁ እንዲያዘጋጅታችሁ አስተምሩ የሚል ነገር አይደለም። ስለዚህ ሌጋሊ ስንመለከት አራት መሰረታዊ ጥፋቶችን አጥፍቷል የሚል የኔ አረዳድ አለ። ከዛ ደግሞ ኦፊሻል ፎርማል መልስ ከመመለስ ይልቅ የአማራ ክልላዊ መንግስት አሁን ቀደም ያየሁን የፒአር ስራ ነው ሲሰራ ያየነው እነዚህ ፎቶዎች ምንም ጥያቄ የሌለው በየቀኑ ፒአር ነው ይሄ አትላንትና ነው የወልቃይት ጠገዴ ህዝብ አማራን ለመሆኑ ባካ ያለው ቤተ መንግስት ምስክር ሆነ ምን ከዚህ ከፒአር ውጪ ምንድነው ሌጋል እንትን የሚያሳየው ይሄ ታሪክ ጉዳይ ሊሆን ይችላል አፈጉባኤው እንግዲህ አመክትሉ አወደ ከዛ ደግሞ መጡና ራሱ ይሄንኑ ዛሬ ያቀረቡት የወልቃይት ጠገዴ ህዝብ አማራን ለመሆኑ ከሰዎች ምስክርነት ባለፈ ማለት ፒአር ነው ይሄ ዛሬ ደግሞ መጣ ሌላም ሰው ምስክር ነው ብለው የወልቃይት ጠገዴ አማራዝ የጎንደራ ካልድንበር ተከዜ መሆኑን በዘኑም ይገኙ የሮብና የኩናማ ብሔረሰቦች ተወላጆች ተናገሩ የዛሬ ዜናዎች ናቸው ስለዚህ በዚህ ሳይድማ ያው ኢፒአር ነው የፖለቲካ ስራ ታሪክን ምናምን ምናምን ነው በትግራይ ወገን ያለው ግን ሌጋል ኮንቴንት ነው የተነሱ ያሉትና ኢዝ ኢት ኦንሊ ፒአር የሚለው ነገር ነው ያነሳውልህ ያለውት አይ እንትንማኮ ሜሪቱን ካየረውማኮ አሁን ሲግኒፊካንት የሚሆነው አንተ ያልከው ነው ለምሳሌ እኔ አሁን እኔ ለምሳሌ የአማራ ክልል ፕሬዝዳንት ብሆን ወይ ዛ አካባቢ ላይ ብሆን መጀመሪያ ማደርገው ህገ መንግስቱን ነው የክልሉን ህገ መንግስት ነው ማሻሽለው ይሄ ቦታ የኔ ነው ብዬ ካመንኩኝ የኔ ክልል ነው ብዬ ካመንኩኝ ከያቱም ትምህርት ቤት ውስጥ ባንተ በክልል ውስጥ ያለው በካሪኩለም የሚያስቀምጠው የክልሉ ህገ መንግስት የክልሉ ምክር ቤት የሚያቀውን ካርታ ነው የመጀመሪያ ስራ የሚሆነው ከዛ ነው የሚጀምረው በክልል ደረጃ ያን አልሰሩም አላደረጉም ሌጋል አላደረጉም አሁን ይሄ እኔ ማየው አሁን በካሪኩለም ደረጃ የተሰራውን የማየው ለፒአር ነው የማየው ህፃናቶቹን የማስተማር ስራ ነው የፕሮፓጋንዳ ስራ ነው ትግራዮቹ እኮ በርግጥ ይሄን ፕሮፓጋንዳ ስራ ሲሰሩ ነበር በዛ በኩል ራስ ዳሽን ሁሉ ስከበንሻንጉል ድረስ ሁሉ እኮ ካርታ ተሰርቷል ወደ ትግራይ ተካሉ የፒአር የህፃናቶቹን ወጣቶቹን የማስተማር ስራ ነው ግን በርግጥ በእነሱ በኩል ካርታችን እንትን በህገ መንግስት ደረጃ አጽድቀውታል አሁን አንተ ያልከውን ስማማለሁ መቅደም ያለባቸው ስራዎች ይያሉ ወደዚህ የተገበው ወደ ፒአር የሚመስለኝ ባለፈው የሰጠሁት ኮሜንት ነበር ስለ ግን ላንተም ብቻ በዚህም ብቻ ሳይሆን በተለያዩ መንገዶች ለኛ ሰዎችም ለመንገር ሞክሬያለሁ ለማራ ብልጽግና ምንድነው ብሔርተኛ ሆኑ የሚል ምክር ሰጠናል ያማራ ብሔርተኛ
ብርተኝነቱን ያዙት የሚል ሰው አሁን ያደረጉ ያሉት የሚመስለኝ ነኝ። ይሄ ወልቃይት አንዱ የአማራ ብርተኝነት ማታገያ ነው እንደምታቀው የማንነት ጉዳይ ወልቃይት ማን ነው ያ እኔ ፐርሰናሊ ታምንበታለ ብትለኝ ነገር ያለው የኔ ሶሉሽን ስለወልቃይት ስለራያ ግን ብርተኛ ስትሆንና ተቀባይነት ለማግኘት ስትሞክር በአማራ ህዝብ ዘንድ ተቀባይነት ለማግኘት ስትሞክር ይሄን ነው ልታረግ የምትችለው እኔ እንደ ስተታ ላይው ማለት ኢንቴንሽናቸው ሐሳባቸው በአማራ ዘንድ ተቀባይነት ለማግኘት ነው ሶ የአማራ ብልጽግና የአማራ ብርተኛ ይሁን የሚል እኮ ያን ያቀረብኩት አንዱ ይሄ ነው ለጊዜው ያዘው ያንቅ ነው ይሄንን ጥያቄ አሁን የህገ መንግስትንም ጉዳይ ሲያነሳ ነበር አረጋ ባለፈው ስብስቡ ካድሬዎቹ የአማራሮቹ እንዲለወጥ እንፈልጋለን ህገ መንግስቱ የሚል አሁን አንዱ ጥያቄ አንስቶታል ይሄን ዘ ሴም ቲንግ በአዲስ አበባ ጉዳይም ላይ አዲስ አበባ በህገ መንግስቱ የተቀመጠው የራሱ አስተዳደር የምትለው ያ እንዲከበር እንሰራለን የሚል አቋም አንስቷል ይሄም በጣም ሲግኒፊካንት ጥሩ ነው አዲስ አበባ ራሱን ያስተዳድር የሚል ህገ መንግስቱ ነጥብ እኮ ትክክለኛ ነው ሌላ ኦሮሚያም አማራም ምንም ሳይኖርበት አዲስ አበባዎቹ ራሳቸውን በራሳቸው ያስተዳድሩ ነው አይደል ኮንስቲቱሽኑ የሚለው ህገ መንግስቱ አንቀጽ 49 ነው አንቀጽ 3 ኤግዛክትሊ ያ አሁን ጥሩ ፖይንት ነው አሁን እኮ ይያዙ የመጡት እናረጋ ይሄ ያማራ ብልጽግና ሶ ስታስበው በነሱ ቦታውን ራስን ብታስበው ባለፈው የሰጠናቸው ሪኮመንዴሽን እየተቀበሉ ይመስለኛል ብሔርተኝነት አሁን እንደማየው የብሔርተኝነቱን አጀንዳ ለማቀንቀን እየሞከሩ ይመስለኛል አሁን ፋኖ ጋውን የኃይል መንጃ እየወሰዱ ነው ብያለሁ የፒአር ስራ እየወሰዱ ነው ብያለሁ ለሰላም እንደራደር እያሉ ነው አዘ ሴም ታይም ደግሞ የወልቃይትን ጉዳይ አጀንዳ ያደረጉት ነው በተደጋጋሚ አሁን በቀን ካንተ ጋር ከመምጣቴ በፊት በነበረው አንድ ሰዓት ውስጥ 3 ዘገባ ሰርተዋል በወልቃይት ላይ 3 ዘገባ ይሄ ማለት የአማራ ብሔርተኝነትን ጥያቄ አጀንዳ አድርገውታል ማለት ነው። ሰው ህቀቡልነት ለማግኘት ልክ የኦሮሞ ብልጽግና የሚያደርገውን አይነት የአማራ ብልጽግና በአማራው ዘንድ ተቀባይነት ለማግኘት ይሄን የወልቃይት ጉዳይ እንትን ያደረገው ነው። እኔ ኤክስትሪም ስካል ሄዱ ድረስ ይሁን ነው የኔ ድጋፍ የኔ ፖይንቴ። ኤክስትራውን ሽመልስንም የተቃወምኩት ኤክስትሪም ሲሄድ ነው እንጂ የኦሮሞ ብልጽግና የኦሮሞ ብሔርተኝነት ማቀንቀኑ ጥሩ ነው ባይነኝ እነዛኞቹ የኦሮሞ ብሔርተኞችን እንትን ለማለት የአማራ ብልጽግና ብሔርተኛ የአማራ ብሔርተኝነትን ጥያቄ ማቀንቀኑ ጥሩ ነው ልክ እንደ ወልቃይት አይነቱ ኤክስትሪም ግን አይሄድ ነው ኤክስትሪም ከሄደ ለምሳሌ አሁን የፒአር በፒአር በመለሱ ችግር የለው ግን ኤክስትሪም የሚልህ ለምሳሌ ወደ ጦርነት የሚከት ደባው ባለፈው ለምሳሌ መፈናቀሉን የተቃወምኩት ለዚህ ነው ወደ ጦርነት የሚከት ከሆነ ብሔርተኝነትን ታቀነቅናለህ ግን እንትን ሊኖረው ይገባል ነው የህዝብ ቅቡልነት ለማግኘት ብቻ ለፖለቲካል ስራ ብቻ መሆን አለበት ወደ ጦርነት የሚወስድ መሆን የለበትም ነው ሶ ታክቲካሊ ጥሩ መሰለኝ እኔ በኔ ግምገማ እንዳማራ ሳይው የትግራይ የትግንትናም ዛ ራይት ለምሳሌ የትግራይ ግዜው አስተዳደር የሚወሰደው ትክክል ነው ሌጋሊ ነው ያነሳ ያለው ሌጋሊም ነው ደግሞ ተቀባይነት ለማግኘት ደግሞ በትግራይ ህዝብ ዘንድ ግዜው አስተዳደሩ ይሄን አቋም አንጸባረቅ አለበት ሶ እኔ የፖለቲካ እንትን ብናየው ባይነኝ እንደዛ ነው አይሁት ወዴት ይወስዳል የሚለው ሌላ ጥያቄ ለኔድበት እንችላለን ወደሱ መጣለው የፋኖች መልስ የፋኖ ባጠቃላይ ጎንደርም ጎጃም ወይም ለአይተም ሊሆን ምን ሊሆን ይችላል ብለ ታስባለ በዚህ ጉዳይ ላይ ባሁን ባለው ፍጥጫ በትግራይ አማራ ክልላዊ መንግስቶቹ ማከለ ያለው ፍጥጫ ላይ ምን ሪአክት ያደርጋሉ ብለ ታስባለ ለአይተም ቢሆን በጋራም ሆኖ ፋኖ የሚባለው እንግዲህ እንደግለሰብም ታያቸዋል አንዳንዴ ግን ምንድነው ሪአክሽናቸው ዱ ዩ ቲንክ ከአማራ ክልላዊ መንግስት ጋር ይሰለፋሉ ወይስ አማራ ክልላዊ መንግስት እንደሚጠረጥራቸው ከትግራይ ጋር ናቸው የሚያተሰልፋቸው እሱ ነው ብለው እንደሚለው ወደዛ ይሄዳሉ ምንድነው ሊሆን የሚችለው አቋማቸው በዚህ ጉዳይ ላይ አው አሁን ይሄ በጣም አጣብቂኝ ውስጥ ነው የሚከታቸው እንዳልኩ አጣብቂኝ ውስጥ የሚከታቸው ለምንድነው አም ፖለቲካሊ ነው የሚያሸንፈበት ብልጽግና በዚህ ጉዳይ ላይ አሁን ለምሳሌ አሁን ይሄንን አቋም የወልቃይትን ጉዳይ ቢቃወሙ ሙሉ በሙሉ የጎንደር አካባቢን ድጋፍ ያጣሉ። የወልቃይትን አሁን ብልጽግና ያዘውን የአማራ ብልጽግና ያዘውን አቋም ባይደግፉ አሁን ደግሞ ይሄን ደግሞ እንደግፋለን ብለው ከገቡ ኦፍ ኮርስ ይሄ ትግላችን ነው ምናምን የሚለውን ይተዋሉ ማለት ከመንግስት ከተሰለፉ ማለት ነው።
تلك أهون تلك أتابعيني نستلمي كا political نستلمي كتاتشو من ألبات على ينم على سمان smart يهونه ونقدر يارا قالوا بيجي مكان مثلا هينو زم ليلو كلام منم مال أستيت على مستد no comment no comment email ندات كارين مملك بقول لك كبا بيجن أهون هي يقول كايت جوداي ندم تابكوا تلك مجمع أقول كايت يقول درنو نو هذا الحساب يقول در كونه بالان يا زيكا ولت يا زاريو تالكون ده زانه ميلو يا زلاسايي يقول كايت قد يا مارز يا غندر أكال دمبروم تكذي مونون بزوني ميجنيو يا إيروب النا يكونوا عبيرة سويتنا جروب لون يا غندر أكال ده نم يا زاري يا زاري كدم كان ساو ولا سوست كال كاتشو ولا تونا يا متاوت exactly so أهون يا غندر يقول كايت بمين ملكات يتلاقي أقام يزدو غندر لاين كسك أشيل أرجع بيل هزب هزبا يدغاب هاجني ما نجوم ماينت فارم غندر لاين ولكن good day لاي لكن ولكن مي بالاو good day غندر يغندر I mean نهرجع بزفهم بمنو خلوش مسيك أنا كاني نورانو غندر لاي هي ولكن good day انتنا so أهون أجين اسمه هنا يشيل يغندر فارم وذاك بابي مين كثاكس لكن هذا هزبا يدغاب هاجني ما ولكن good day انتن بلو so أهون يغندر انتن من من تيلو أهوني بحالة سيناريو تورنت من عامل يمزال ميل منس بحالة عندهم تاب عندهم تابت يفانون بفانون درجة غندر فانو بس يقول دايلاي كمان رسيت هلا ياقوم ميزة مثلاً بني منت جن أهون ليلا وكبابي تستاوس كنبرة يا أمارة مانت يقول كأي شيء أمارة مانت سب سابين الميلوت أهون يزون ومكتل أستاذاري ستتازر فلافيو كونليل دمك كأورمو بلسو بالنغا متعلاتي لبن ميميل عند ستاو نبارة زاري عمي تاكامي مسلين يعني نيم بزي با وشواهو تشوبة كولي نتنسو ينيا والكايت عدي سابانو يميل نو يعني سوتي عم بشواه كبابي يشواه فانو إذا كبابي ما يونك سكاسي ينيا والكايت عدي سابانو يميل نو بزي هم بقول جام فانو بكل مايو يولك عيت قدي لاي هنا مترو سينسيتي بيكون نقدر علاي. so إيه قد هنا الأجندة مانس أوارق وعمارة برسقنا بزي بقول جام بشوا بقول له كبابي على لوني فانو كسي مني حال يدك من اللي تال politically كالكن I don't know we will see. We'll see. Again, بفانو شبه كل يعوجام فانو ي يند يش يشوا فانو منا مي بالتين. كولك عايز كم يبالو يزال بزوت يجاكي يزول. يا مارات يجاكي بلو منا مني. يا أنا سوتا. يا ما نتاتشين. أدي سببا. أورمو بس. تلا تاتشين أورمو بس بندانو منا. يا سلام. نذانو ميلو. يعوندر فانو تلا تاتشين أورمو بس بندانو ميلال جن. آون ندو كلير لمون. أو يلالو يا فنون بلو طبعا جاي قبضني أهون لمسالي كوا يا تسوى أهون سموني تسوى ماندو أوكي وبانتا وبانتا متوالك أشالك عيا نعم أهون ما أقول لك شالله وغندر كبار أوكي غندر بنتن بريجيد أزاجي هنا ماندو هفتي نزل ميانا صوت ما يورمو بلسجنان تلاتها بلسجنان يورمو بلسجنان تلاتها كنو بلوين نسال. جن من هالي يزب كل بول نتاعين يالو يقول كأي تقول داي كمان تأكل كين. يقول كأي تقول داين بمين ملكات أجندة وقادر رجع مرة بلسجنان. المينيمم يغندر أكبابين مهابر سب دقاف يعين يالي. تستحوس كنا بمرجع قاشن فالكو بلسجنان بدي مكراتا يمرجع. غندر لاي. هين سنتو كيف تقول الله شوكن؟ بدي مكراسي مرتشا، بقندر كتما، بدي برا ثابور كتما، بتللك جاينت نفاس موجا، بتللك إيه قندر كتما وشكو بيلسق الناشن فوال، بدي بمرتشا نعمل، بدي مكراسي مرتشا.
በነገራችን ላይ ስኳዱም አንዱ ተልኮ ተሰጥቶት የነበረው የብልጽግናን አስመረጥ የሚል ስኩ ነበር የነበረው የስኳዱ አባላት ትልልቆቹ አክቲቪስት አርቲስት የምትላቸው በሙሉ ብልጽግናን አስመረጡ ብሎ አባቶቹን ሁሉ ሲያናግሩ ነበር ያካባቢውን ሽማግሌዎችም ሲያናግሩ ነው የነበረውና ይሄ እኔም ለው የዚህ ስኳድ ብልጽግናን በማስመረጥ አንደኛ ነበር የነበረው ሶ ኢቭን ያብን አባላት ሆኖ ብልጽግና እንዲመረጥ የሰሩ ሰዎችም ነበሩ እዛ ውስጥ እስከዛ ድረስ ነው የሰሩት እነሱ ያ ይሄ በደም የማይታወቀ ሀቅ ነው ሶ ምክንያቱም እንደነው ካልክ አብይ ባለቤቱ የአርማጭሆ ሰው ናች አማች ሁነን ገብተናል ነው እኮ ያማች ፖለቲካ በኋላ እኮ ያማች ፖለቲካ ተብሎ ተመጣኔ በጣም ኤልንትን ይሄ ኋላ ቀር ነው ብለኔ ያማች ፖለቲካ የሚባል ነገር ፖለቲካ ማለት በኃይል ሚዛን ነው ተስተብቀው ጂሚ ሚስቱ የኔና ምናምን በሚባል አይደለም አንተ ያለህ ፖለቲካል አቅም ጉልበት ነው ያንተን ጥቅም ያስከብርልህ ግን እነሱማ ያማች ፖለቲካ ሁሉ ተባለ ያኔ ያማችንና ሚስት እንትኑ የጠቅላይ ሚኒስትሩ ሚስት የአርማጭሆ ሰው ስለሆነች ያኔ ወልቃይትም ገና አልተነሳም ነበር ጦርነቱ አልተጀመረም ነበር እና ያመጣልናልኝ ደሞ ሰውዬ በጌምድርም ይል ነበር ያኔ ወልቃይትን ጉዳይ የሚመለከት ሶ በወልቃይት ኢሹና ባለቤቱ የጠቅላይ ሚኒስትሩ ባለቤትም ደሞ ያካባቢ ሰው ስለሆነች እዛ አካባቢ ሰው ስለሆነች ጎንደር ላይ ድጋፍ አግኝቷል ብልጽግና የምንም ጥርጥር የለም ሶ አሁን የኔ ግምገማ በፋኖ በኩል አንድ አይነት ዩኒፋይድ የሆነ መልስ የሚኖር አይመስለኝም የሚከፋፈል ይመስለኛል ስለዚህ ያማራ ብልጽግና የፋኖና የዚህ ወልቃይትን አጀንዳ በማንሳቱ ፋኖን አይከፋፍለውም የሚል ስሜት ነው ያለ በተለይ ግን ጨምርበትና ከዚህ ለመውጣት አሁንም የዲያስፖራውስ ያለው የፋኖ ደጋፊው የምትለው ሚዲያዎቹን ጨምሮ ማለት ደፋር ነው ዲያስፖራው ለመናገር ችግር የለበትም ይጠቅማል ይጎዳል የሚልም ነገር ስለሌለው ውጭ ያለውስ ዲያስፖራ የዚህ የፋኖ ደጋፊው የአማራ ብልጽግና ያመጣውን አጀንዳ ውድቅ ያደርገዋል ይደግፈዋል ምንድን ነው የሚሆነው አንደኛ በውጭ በዲያስፖራ አብዛኛው ዲያስፖራ የአማራ ዲያስፖራ የጎንደር ተወላጅ ነው አንደኛ ይህን ብዙዎቻችሁ የምታውቁት ይመስለኛል አንተም በዚህ በአሜሪካን ሀገር ነው ያለኸው አብዛኛዎቹ በዚህ በኢሃፓ ምክንያት አማራ ክልል ላይ ማህበረሰባዊ ጥናት አድርጌያለሁ ብያለሁ ነው በሄድሁ ጊዜ በብዛት የጎንደር ሰዎች በሱዳን አርገው ወደ አሜሪካ ነው የሚወጡት የጎጃም ሰው ከገጠር ቢወጣ ወደ አዲስ አበባ ነው የሚሄደው የደቡብ ጎንደር ሰዎች ወደ ባህር ዳር ነው የሚሄዱት ደቡብ ጎንደር ላይ ትንሽ ነቃነቃ ካለ ከገጠር ከመጣ ይሄ ናቹራል ስራ ፍለጋ ነው የሚል ከገጠር ወደ ከተማ በነገራችን ላይ በዚህ ጉዳይ ላይ ጠቅላይ ሚኒስትሩ አንድ ጠቅላይ ሚኒስትሩ አብይ በጣም የተሳሳተው ስህተት አንድ ይሄ ነው ከገጠር ወደ ከተማ የሚደረግ ፍልሰት የፖለቲካል የማንነት ምናምን አይደለም ኢትስ ፒውርሊ ኢኮኖሚካል ኢኮኖሚ ነው ባለፈው ከገጠር ከእንትን መጣው አዲስ አበባን ሊወሩና ፓርላማ ንግግር ሲያደርግ ስለሰማው ስህተት ነው በጣም ወደ አዲስ አበባ ከደቡብ ክልል ሰው ይፈልሳል ኮሮሚያ ይሄዳል ከአማራ ክልል ደግሞ ጎጃም አካባቢ ቅርብ ስለሆነ ተሻገረት ይመጣል ብዙ ሰው ሶ ፒውርሊ ነው ነው ግን ወደ ዋናው ነጥብ ስመጣልህ አብዛኛው የጎጃም ሰው ትንሽ ከገጠር ሲሰለጥን የሚወጣ ወደ አዲስ አበባ ያው ደጀንን ተሻገረ አዲስ አበባ ስለ ቅርብ ስለሆነ የጎንደር የሰሜን ጎንደሩ አሁን 4-5 ዞን ሆኗል ወደ በሱዳን አድርጎ ወደ አሜሪካ ነው የሚወጣ በብዛት ደቡብ ጎንደሩ ወደ ባህር ዳር ነው ብዙ ጊዜ እንትን የሚለው ሶ በዲያስፖራ ያለው አብዛኛው የአማራ ዲያስፖራ አብዛኛው የጎንደር ሰው ነው አብዛኛው ኤሪያዎቹ ራሱ አሁን ኦሃዮ አንደኛ ይመስለኛል ሲያትል ሁለተኛ ነገር አለ ኤሌ ሶስተኛ ታያለ እንደዚህ ማለት ኤሪያዎቹ ራሱ ኮንሰንትሬትድ ሆኖ የመሄድ በተለይ ኦሃዮ ግልጽ ነው በብዛት እና አይ ቲንክ ኔክስት አውስትራሊያ ነው መሰለኝ ግን አሜሪካን ሀገር ያን ነገር በደንብ ትመለከተዋለ የኢሃፓ ስሜትም እንዳለ በተለይ ሲያትል ሄጄ አይቼዋለሁ እኔ ኦሃዮ ሄጄ አይቼዋለሁ ካሊፎርኒያ ኤሌ ሎስ አንጀለስ ሄጄ አይቼዋለሁ ያ አይነት ኮንሰንትሬሽን አይቼዋለሁ ማለት ምስክርነት ለመስጠት ነው ኤግዛክትሊ ሶ አሁን ይሄ የወልቃይት አጀንዳ ከመጣ በዲያስፖራ በኩል ባለፈው ማይተዋል የትግራይ ጦርነት ጊዜ
ድጋፍ ነው የሚሰጠው ምንም እኔ በዛ ልትራጠር የተወሰነ ግሩፕ አስተል ተቋም ሆኖ ሊቀጥል ይችላል ግን በዲያስፖራ በኩል የውልቃይት ጉዳይ አጀንዳ አርጎ ብልጽግና ከመጣ ድጋፍም ያገኛል በዚህ በዲያስፖራ ዋና አጀንዳው አድርጎ ለምሳሌ በጀት በጀት በክልሉ ህገ መንግስት ጋር ተንቢያስብል በፌዴሬሽን ምክር ቤት ሁሉ ላሶስን ቢል ምናምን በዛ ሁሉ ፖለቲካል ስራ ቢሰራ የዲያስፖራውን የአማራ ዲያስፖራ አብዛኛውን ድጋፍ ያገኛል ምንም ጥርጥር የለኝም በዚህ ሶ ፖለቲካሊ አሸናፊ የመሆን እንትን አለው የኔ ግምገማ ሶ ምን ያህል ይሄድበታል የሚለው አይ ዶንት ኖ አሁን ምላሽ ነው ወይስ የሚዲያ ስትራቴጂያቸውን በሚመለከት ምን ያህል ስትሮንግ ነው የሚለው እንትን አላልኩ እንዳልኩ አሁን ያማራ ነገር ያለ ያማራ አሁን ያማራ ማህበራዊ ማስ ሚዲያ የድርጅቱን ያማራ ብልጽግና የሚባለው ማህበራዊ ሚዲያ ኦርጋናይዝ እንትኑን መዋቅሩን እኔ ነኝ ሰርቼላችሁ ወጣሁት መዋቅሩን ግን ያኔ ስናዋቀረው ሐሳባችን የነበረው ሶሻል ሚዲያው ኮሙኒኬሽኑ ማስ ሚዲያው እነዚህን ሁሉ ባንድ እንጠረንፋለን ባንድ እንትን የሚናበብ ኮሚቴ አድርገን በየቀኑ እንትን የሚል አሁን ለምሳሌ የአማራ ማስ ሚዲያ ይሄን ዘገባ ይሰርቷል ሌሎች ኮሙኒኬሽን ቢሮዎች እንትኖች ገጾችን ሳያቸው ግን የሚያወሩት ስለመከላከያ ዘመቻ ስለገደለ ምናምን እንጂ ይሄን ውልቃይትን ጉዳይ ሲያስተጋቡ አላየም የተናበበ እንትን የተሰላሰለ የፕሮፓጋንዳ ስራ ሲሰሩ አላየም ማለት በማስ ሚዲያው በክልሉ ማስ ሚዲያ በኩል ይቀርባል ግን ሌሎቹ ጋር አላየም አሁን የተጠናቀቀ ያማራ ብልጽግና ድረገጽም አላስተዋልኩም ታቃለ ማየት ነበር እንግዲህ የለም አሁን ያስበን የነበረው ስንሰራው እንደዛ እንዲናበቡ ነበር ሁሉም ይቀርባል ምክንያቱም ብልጽግና ይባል በክልል ደረጃ ስለሌለ ብልጽግና የፌደራሉ ነው ሰው ከተለጠፈ የፌደራሉ ማቋም ነው የሚሆነው ሰዎች ግልጽ እንዲሆኑ ያማራ ክልል ብልጽግና ላይ ቢለጠፍ የፌደራሉ ስታንድ ይሆናል ሶ አላረኩትም የብልጽግናን ፓርቲ ያማራ ብልጽግና እንድረገጽ ግን አሁን ያገኘን ያለነው ካማራ ማስ ሚዲያ ነው ያገኘን ያለነው ካማራ ማስ ሚዲያ ያ ሶ የተጠና ነው ምን ያህል ሲስተማቲካሊ ይሄንን ፕሮፓጋንዳ ይሄዱበታል የሚለውን አይ ሪሊ ዳውት ግን ይገባኛል ነው ማለት ሐሳባቸው ይገባኛል ሶ የፒአር ስራና ይሄ ብሔርተኝነቱን በልቃይት በሚል ያማራ ብሔርተኝነቱን ጥያቄ ይዞ እየመጣ ነው እንትና የአማራ ብልጽግና የአማራ ብሔርተኛ ይሁን ያልናታችን ፖይንት ለሚያዝ ይሞከረ ይመስለኛል ሳይው ብሔርተኛ ሆኖ ህዝባዊ ቅቡልነት ለማግኘት አሁን ትልቁ ቀውስ የክልሉ ትልቁ ቀውስ የአማራ ብልጽግና ተቀባይነት ቅቡልነት ማጣቱ ነው ቅቡልነት ለማግኘት ይሄንን የወልቃይት ጉዳይ እንደ አጀንዳ ያቀረበው ይመስለኛል የኔ ግምገማ ይሄ ነው ሶ ፋኖንም እንትኔ ማለት የውጭ ያለው እንዲያስፖራም አፌክቴ ማረግ ኢቭን የመከፋፈልም ነገር ንቀጣይ ሊመጣ ይችላል ነው የኃይል አሰላለፉን ሁሉ የመቀየር እድል ሊኖር ይችላል ነው የትግራይና የአማራ ፍጥጫ ወዴት ያመራል እንደዛ ከሆነ ዳውን አርገዋል ይገባኛል ግን ፍጥጫው ምን ሊሆን ነው የሚችለው ምን ውጤት ኤክስፔክት አረጋለ ከቢያር ይዘለላ አይሆንም ብለ ነው የምታስበው አይለየስ እንዴት ነው የሚያስበው አሁን የጦርነት ነገር ይነሳል እንሰማለን በየቦታው ብዙ ሰው እንዴም ባለፈው ካንተ ጋር የዛሬ ሳምንት ውይይት ካደረግን በኋላ ከብልጽግና ውስጥ ነው የብልጽግና ብልጽግና ውስጥ ያለ ሰው የጦርነቱን ጉዳይ አቅልላው ህዋል ሚል ነገር ነው ያመጣልኝ ኦ ሶ የሄ ጦርነት ሊነሳ ይችላል የሚል ፖሲቢሊቲው እንትን በዛ በብልጽግና ሰዎች አካባቢ አሚን እንደው ላይ የፌደራል አመራር ባይሆንም ለምን ግን እዛ ክልል አካባቢ አመራር የሆነ ሰው ነው በዛ የሚለኝ ቅርብ እንደሆነ ነው የሚነገረኝ ጦርነት ለጦርነት አይነት እንዳለ እና አጣጥለህዋል ለጦርነት ዝግጅት አለ የጦርነት ፖሲቢሊቲ አለ እንደዛ አይነት ግምገማ ነው ያለ ነው የሚለኝ ሶ እኔ ግን ለምን አልቻልኩም አሁን ድረስ ጦርነት ይመጣል የሚል ቢፈልጉም እንኳ አንድ በትግራይ ዘንድ ህዝቡ ለጦርነት ዝግጅነት አለው ብያለሁ ህዝቡ ጦርነት ግባ ቢባል አሁን ትግራይ እንትኑ እኔ እንትኑ ሚቻል መሰለኝ በአማራ ህዝብ በኩልስ ዘንድ በኩልም ጦርነት እናደርግ ቢባል
ጦርነት ውስጥ ሊገባ የሚችል ሲግኒፊካንት የሆነ እንትን አለ ወይ ብትለኝ እኔ ያለ አልመሰለኝ። ተሰላጅቷል ኦልሬዲ በፋኖ ምክንያት አሁን ባለው። በአማራ በኩልም ሞቢላይዝ እንደባለፈው አሁን መጣብህ ምናምን ዝመት ምናምን ብለ ሚሊሻ ምናምን ሞቢላይዝ የምታደርገው ያለ አልመሰለኝ። ምናልባት መደበኛ ይሄ አድማ ብተና ልዩ ኃይል ልታሰልፍ ትችላለ። ከዛ ውጭ ግን ህዝባዊ ሞቢላይዜሽን ፈጥረህ ጦርነት ልትቀሰቀስ ብትል አማራ ክልልም ላይ ህዝቡ ጦርነት ፍላጎት የለውም ኦልሬዲ ተሰላጅቷል ነው። ቢኖርም ነው የምልህ ፍላጎቱ በዚህ በትግራይም በአማራም በኩል በፖለቲካል እንትኖቹ በኩል ቢኖርም እንኳ በህዝቡ ዘንድ ግን አስቻይ ሁኔታ የለም ነው። ኢኮኖሚካሊ ደቀዋል፣ ረሃብ አለ፣ ችግር ነው ኑሮ እና እንትኑ አሁን የሚባለው አይነት ጦርነት እንትን አይፈቀድም። እንትኑ አሁን ያለው ነባራዊ ሁኔታ ኢኮኖሚያዊ ማህበራዊ ሁኔታው በእኔ ግምገማ ነው የምልህ ቢፈልጉም የፖለቲካል ኤሊቶቹ ቢፈልጉ እንኳ የሚቻል አልመሰለኝም። ይሄ አንድ የኔ መነሻዬ። ምናልባት ይሄ ግምገማዬ እንትን ማስተዋልና እይታዬን ሰውሮብኝ ከሆነ አይደን ነው ማለት ይሄ ቢግ እንትን ፒክቸር ያየሁት ነገር ማያቸውን አሁን ለጦርነት ዝግጅት የሚመስሉ ቅስቀሳዎች የሚዲያ ሬቶሪክ እነዚህ ነገሮችን አቅልዬ እንዳይ በያዝ አድርጎኝ ከሆነ አይደን ነው። ግን ሊያሳምነኝ አልቻለም እስካሁን ይሄ ጦርነት ውስጥ ይገባል የሚል። ግን አሁን ምንድን ነው መሰለህ እንደ ብልጽ ግን ጦርነት ከተጀመረ ማን ከማን ጋር ነው እስኪ አሁን እስኪ ይጀመር የሚለው ጋር ብትሄድ ማን ከማን ጋር ነው የሚያደርገው ነው ሌላው ጥያቄ። አሁን የትግራይ ክልል መንግስት ጊዜያዊ አስተዳደር መግለጫ ሲያወጣ የአማራ ክልል መንግስት ብሎ ነው መግለጫ ያወጣው። ግን እዚህ ጋር አንዳንድ ነገሮችን እናውራ። የአማራ ክልላዊ መንግስት ገዢ ፓርቲ ማን ነው? ብልጽግና ነው። የፌዴራል ገዢ ፓርቲ ማን ነው? ብልጽግና። የኦሮሚያ ብልጽግና ነው። ትግራይ ላይ ህወሓት ነው በእርግጥ ያለው። ሰው አሁን ከማን ጋር ነው ጦርነት የሚገባ? አማራ ከማን ጋር? የአማራ የራስ የሚለው ህዝቡ ፋኖ የሚባል የለም፣ መንግስት አይደለም። ፋኖ ተቋም አማጺ ነው። ጦርነት ከተደረገ ከማን ጋር ጦርነት ልግባ እያለ ያለው? ቢገባ እንኳ በህወሓት በኩል ቢመጣ ከብልጽግና ጋር ነው የሚሆነው። ምክንያቱም የአማራ ክልል መንግስት ብልጽግና ነው። የአማራ ክልል መንግስት ብልጽግና፣ ሌላ እኮ አይደለም። ብልጽግና የሚባል ነው ቡድኑ የሚያስተዳድረው መንግስት፣ ገቨርንመንቱ ብልጽግና ነው። ብልጽግና ጋር ጦርነት ይገባል ወይ ነው? አይመስለኝም። እኔ አይመስለኝም። አንድ ግን ባለፈው ስምምነት ካደረጉ በኋላ የፕሪቶሪያ ስምምነት ከተደረገ በኋላ የአማራ ክልልን ቀውስ አይተነዋል። ሰው ብልጽግና ከገባበት ቀውስ ለመውጣት ጦርነቱን ሊፈልገው ይችላል ወይ ካልከኝ አይዶን ነው። ምክንያቱም አሁን አማራውና ኦሮሞን ሞቢላይዝ ማድረግ ይቻላልኝ ህወሓት ወያኔ መጣ በሚል እንደባለፈው ሞቢላይዜሽን ይቻላል ወይ ለዛ ይጠቀምበት ይሆን ብልጽግና አይዶን ነው። ህወሓት ደግሞ የአማራ እንትኖችን ተስፋፊ ኃይል ወራሪ ኃይል ያሉትን እንዋጋ በሚል የትግራይን ህዝብ ሞቢላይዝ አድርጎ ሊመጣ ይችላል አይደል ነው። ነገር ግን ሻቢያንስ እንዴት ታየዋለ? አብሮ ሻቢያ አሁን በዚህ በኢትዮጵያ ውስጥ ባለው ወቅታዊ ችግር ላይ ሻቢያ ገለልተኛ ሆኖ እያየ ይመስለኛል። የንትን እየጠበቀ ምንድነው ታይሚንግ የሚባል ሻቢያ ጠንካራ ጎኑ ምንድን ነው? ታጋሽ ጊዜ የሚወስዶ 30 ዓመት ጠብቆ ነው አሁን ወደ በቀል የገባው አይደል? እዛ ጋር ሊታገስ ይችላል። ትግስት ሊኖረው ይችላል፣ ሊታገስ ይችላል። ለምሳሌ ሻቢያ ፋኖን እየደገፈ አይደለም። ፋኖን እየደገፈ አይደለም። ፋኖን የማይደግፈው ለምንድን ነው? ስቲል ኢትዮጵያ ውስጥ ማን ነው አሸናፊ ሆኖ የወጣ የሚለው ግን አለየም አይደለም። የብልጽግና አስተዳደር አብይ አለ፣ የትግራይ ቡድን አለ፣ አማራ ክልል የሚታየው ሽኩቻ አለ። ግልጽ የሆነ ፒክቸር አልመጣም። ሻቢያ ይሄ እንትን ተሸናፊ ሆርስ ላይ ቤት ማድረግ አልፈለገም። እየጠበቀ ነው።
እየተበቀ ነው ሳይው ሶ ሻቢ አሁን ይሄን ያል ወሳኝ ቡድን ነው ኃይል ነው ብዬ አላስብም ያኔ የዛሬ 3 አመት በነበረው ደረጃ ወሳኝ ነው የሚል ምነት የለኝም ግምገማ የለኝም ኦኬ ሶ ወዴት ሄዳል ካልከኝ ፍጥጭ ወዴት ሄዳል ካልከኝ የኔ ግምገማ ጦርነት ከተደረገ በዝክረምት ነው የሚደረግ በዚህ ክረምት ግን ጦርነት የሚደረግ አይመስለኝም ይሄ ክረምት ካለፈም በኋላ ግን ከዚህ በኋላ ጦርነት ይነሳል የሚል እምነት የለኝም የሚሆነው የሚመስለኝ የሚሆነው ተፈናቀሉ የተባሉ ያሉ በሱዳን በኩልም በትግራይ በኩልም ያሉ ተፈናቃዮች ወደ ወልቃይት የሚመለሱበት ሁኔታ ይፈጠራል ግዜው አስተዳደሩ ላይ ከነ ኮሎኔል ደመቀ ጋር የተወሰኑ የትግራይ ተወላጆች የትግራይ ብልጽግና ሰዎች ተካተውበት አሁን ያለው አስተዳደር ሞር የአማራ ብልጽግናዎቹ እንደ ኮሎኔል ደመቀንም ከትግራይ ብልጽግና በኩል ወይም ከውሃትን በለው የተወሰኑ ሰዎች ተካተዱበት የጋራ አስተዳደር ሊፈጠር ይችላል የሚል ነው የኔ ግምገማ ነገር ግን ያለው ስታተስኮ ያስቀጥላል የሚል ጀስት ኖ ፒስ ኖ ዋር ለካም በኢትዮጵያና በኤርትራ መካከል ለ20 ምናምን አመት ኖ ፒስ ኖ ዋር እንደነበረው ብልጽግናም የወልቃይትን ጉዳይ ሳይፈታ ኖ ፒስ ኖ ዋር በሚል የሚተወው ይመስለኛል አንጠልጥሎ ለረጅም ጊዜ ይፍተው የሚል አይነት አካሄድ የሚከድ ይመስለኛል ጦርነት ውስጥ የሚገባ ይመስለኝም ግን ሊሳሳት ይችላል በዚህ ጉዳይ ጥሩ ምናልባት አላነሳው የምትለው ነገር ካለ አንሳና እናጠቃለው እንዴ በተለይ ጦርነቱ እንዳይነሳ ምን ቢደረግ ጥሩ ነው የምትለው ነገር ካለ በሁለት ደቂቃ ውስጥ ያንተን አስተያየት ስጥና እንጨርስ ጦርነቱ እንዳይነሳ አሁን ጦርነት አይነሳም ብንልም ግን በእኛ ሀገር እንደምታዩት ትርክት ትልቅ እንትን አለው አስተዋጽኦ አለው ሶ አሁን በአማራ በኩልም እንደምታዩት የአማራ አክቲቪስቶች ለምሳሌ የአማራ አክቲቪስት ሳይሆን የብልጽግና ውስጥ የነበሩ አንዳንድ ልጆችን ሳያቸው ለምሳሌ አሁን እዚህ ጌታቸው ሽፈራው ምናምን የሚባሉ የብልጽግና የጎንደር አካባቢ አክቲቪስቶች ውሃት ለጦርነት እየተዘጋጀ ነው የሚል ቅስቀሳ ያቀረቡ ነው ከእንደዚህ የውሃትም ሰዎች ድጋፊ የሆኑ ሰዎች የሚያቀርቡት እንትን አለ ክስ አለ ሰው ይሄ መካረር የሚዲያ መካረር ከቀጠለ በግድ ወደ ጦርነት እንዲገባ የሚያስከድ ነገር ሊኖር ይችላል የሚስ ካልኩሌሽን ሊፈጠር ይችላል ሶ ህወሓትም ሎካሊ ካለበት የፖለቲካል ጫና ምክንያት የአማራ ብልጽግናም በክልሉ ካለበት የፖለቲካል ጫና ምክንያት ከዚህ ጫና ለመውጣት ኤክስተርናላይዝ ለማድረግ ችግሩን በየክልላቸው ያለውን ችግር ኤክስተርናላይዝ ለማድረግ ምናልባት ሚስ ካልኩሌት አድርገው ለጦርነት ሊገቡ የሚችሉበት ነገር ሊፈጠር ይችላል ይሄ ትርክቱ የሚዲያ ትርክቱ ሶ እኔ ምን መደረግ አለበት ካልከኝ የማራና የትግራይ ህብረት አንድነት ይፈጠር ምናምን የሚለው ነገር ይሄ አገነስት ኦሮሞማ ከማረግ ይልቅ የወልቃይት ጉዳይ የራያ ጉዳይ በምን ይፈታ የሚለው የማራና የትግራይ ሊቃን ቁጭ ብለው ቢመክሩ አሁን ኦሮሞ አጣላን ኦሮሞማ ብልጽግና ምናምን ከሚሉ ንጻ ሆነው ለምን አይነጋገሩ አገነስት የኦሮሞማ ምናምን አብይ ምናምን የሚለውን ነገር ትተው ችግራችን ምንድነው? ወልቃይት በራያ በኩል ያለብን ችግር ምንድነው? እንዴት እንፍታው? የሚለውን ግልጽ የሆነ ውይይት ቢደረግ ይሄ ለጦርነት ዘመቻ የኔ ነው ከሚባለው ጋር ከመሄድ ምን ሶሉሽን ይሻላል? ምን አማራጭ ይሻላል? እኔ ለምሳሌ ባለፈው አማራጭ አቅርቤላለሁ አይደለ? ልክ እንደዛ ምሁራኖቹ ቀርበው ቢወያዩ ቢነጋገሩ ሶሉሽን ይሄ ሰጦ መቀበል ላይ ተመሰረተ ውይይት ቢደረግ በማራና በትግራይ ሊቃ መካከል እንዳልኩ በጋራ እንዴት ኮግኒስ እናርግ ችግራችን እንዴት እንፍታይ የሚል ይሄ ዝም ብሎ ይሄ አገነስት አበይ አገነስት ኦሮሞ ምናምን የሚለው እሱን ትተው ሪሊ እኛ ችግራችን እንዴት እንፍታ ብለን ቁጭ ነን ብንነጋገር ይሄ ችግሩን የሚፈታው ይመስለኛል ግልጽ እንትን ይወራ በግልጽ ይወራ ወልቃይት እንዴት ይፈታ ራያ ችግር እንዴት ይፈታ የሚለው ምሁራኖቹም አማራጮቹን ያቀርቡ የሶሉሽን መፍትሄ ብለው ውይይትም ይደረግበት አጀንዳ ሆኖ ኤክስተርናላይዝ አናደርገው ወደ ኦሮሞ ብልጽግና ወደ ምናምን ኦሮሞማ ወደዛ አንውሰደው ይሄን ችግር እንፍተው በሚል አማራና የትግራይ ምሁራንም
ቁጭ ብለው ይወያዩ ነው የኔ ምክር። ሄሌስ አዳሙ በጣም በጣም አመሰግናለሁ። አሁንም ዛሬም ዘለግ ያለ ሰዓት ወስደናል። ቢሆንም ግን በጣም ተቃሚ ውይይት ነው ያደረግነው። ያሳቦችን አንስተሃል። ጥያቄዎች ሊኖሩ ይችላሉ። የሚቀጥለው ሳምንትም ስንገናኝ ምናልባት ከሚነሱ ጥያቄዎች ካሉ አድማይ ተመልካቾች ልከውልን እዛ ላይ የዳበረን ያንተን ሐሳብና አስተያየቶች እንታነሳበት እናዘጋጃለን። ለዛሬው በጣም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you. እኔም አመሰግናለሁ። አድማይ ተመልካቾች የትግራይና የአማራ ክልል ፍጥጫ ወዴት ያመራል? ከኃይለ ኢየሱስ አዳሙ ጋር ያደረግነው ውይይቴ ነው። ጥያቄ አስተያየት ካላችሁ ለኃይለ ኢየሱስ የሚቀርቡ በዚህ ሳምንቱ ስላኩልኝ ይዘን በሚቀጥለው ጊዜ ስንገናኝ ደግሞ ይሄ ጥያቄዎች ቀርበዋል ብለን ከአዳዲስ ሁኔታዎች ጋር ጨምረን እንነጋገራለን። የዛሬው ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።